ዌልካም ባክ። ዛሬ ስለ ጊት ብራንች እንመለከታለን። የጊት ብራንች ወይም የጊት ቅርንጫፍ ምንድን ነው? የጊት ቅርንጫፍ የምንሰራው የጊት ፕሮጀክት ኮፒ ወይም ቅጂ ነው። በፕሮጀክት ውስጥ ያሉ ፋይሎችን ሁሉ ቅርንጫፉም አብሮ ይይዛል። በዋናነት ቅርንጫፎችን የምንጠቀምበት ምክንያት ሁለት ናቸው። አንደኛ በምንሰራው የጊት ፕሮጀክት ላይ አዳዲስ ፊቸሮችን መጨመር ስንፈልግ፣ አዳዲስ ኮምፖነንቶችን መጨመር ስንፈልግ ብዙ ጊዜ በብራንች ውስጥ ጨምረናቸው ወደ ዋናው ሜይን ብራንች እንቀላቅላቸው ይመከራል። ሁለተኛ በሰራነው ፕሮጀክት ላይ አንዳንድ ስህተቶችን ካየን፣ በኮዲንግ ላንጉጅ ብዙ ጊዜ ባግስ እንላቸዋለን፣ ዲባግ ለማድረግ ወይም ደግሞ ስህተቶችን ለማረም ቅርንጫፎችን እንጠቀማለን። በዚህ ፒክቸር ላይ በስላይዱ ላይ እንደምታዩት የጊት ብራንች ብሎ ነው የሰየመንበት ምክንያት አለ። ምክንያቱም ፕሮጀክታችንን እንደ አንድ ዛፍ አርጋችሁ ካሰባችሁት ዛፍ ግንድ አለው፣ ቅርንጫፎች አሉት። ዋናው ግንዱ ፕሮጀክቱ ቢሆን ተጀምሮ እስከ መጨረሻ ድረስ ታርጌት የምናደርገው ራሱን የቻለ አንዳንድ ሀሳቦች፣ አይዲያዎች ይኖራሉ ስለዛ ፕሮጀክት። ያን ፕሮጀክት ተጀምረን እየጨረስን በምንሄድበት ስራ ሁሉ ላይ በጎን በኩል ያንን ለማደግ ወይም ደግሞ ፕሮጀክቱ ተጀምሮ እንዲያልቅ ለማድረግ የሚያግዙ የተለያዩ ብራንቾች አሉ። እነዚህ ብራንቾች ያው ለዛፍ ቅርንጫፍ ካለን ለጊት ደግሞ ያው ጊት ብራንች ሆናል ማለት ነው። የዛፍ ቅርንጫፎች ለምሳሌ የዛፉን እንዲያድግ የፎቶሲንተሲስ የፀሐይ ብርሃን እየተቀበሉ ፎቶሲንተሳይዝ እያደረጉ የሚያስፈልጉትን ኒውትረንቶች እንደሚያበስሉ ሁሉ የጊት ብራንችም the same theory ነው ያለው። በጊት ብራንቾች በመጠቀም ፕሮጀክታችንን ተጀምሮ እስከሚጨርስ ድረስ አዳዲስ ፊቸሮችን እየጨመርንበት፣ አንዳንድ ስህተቶች ሲኖሩ ደግሞ ለስህተቶቹ መፍትሄ እየፈጠርንበት ፊክስ እያደረግነው የምንሄድበት መንገድ ነው። በምንሰራው ፕሮጀክት ላይ በቀጥታ በዋናው ብራንች ላይ ለውጦችን ማድረግ የማንፈልግበት ምክንያት ብዙ ጊዜ ዋናው ብራንች ለዲፕሎይመንት የምንጠቀምበት ነው። ወደ ፕሮዳክሽን የምናወጣው ነው ሰዎች የሚጠቀሙት ማለት ነው። ፕሮጀክታችንን የተወሰነ ቦታ ከደረስነው በኋላ ለሰዎች አክሰስ እንዲኖር ማድረግ እንችላለን፣ ወደ ውጭ ማውጣት እንችላለን። ከወጣ በኋላ ግን በወጣው ፕሮጀክት ላይ ለውጦችን እንዲሁ ማድረግ ጥሩ አይደለም። ምክንያቱም ሜጀር ችግር ብንፈጥር፣ ስህተት ብንፈጥር የሰራነው ድህረ ገጽ ከጥቅም ውጭ ይሆናል ማለት ነው። ይህንን አቮይድ ለማድረግ ይህን እንዳይሆን ከፈለግን ራሱ የሰራነውን ፕሮጀክት ፋይሎች በሙሉ ራሱን በቻለ በሌላ ብራንች እናስቀምጣቸዋለን ማለት ነው። በዚያ ብራንች ላይ የምንፈልገውን ነገር ሰርተን የምንፈልገውን ለውጥ አውጥተን ቴስት አድርገን ከጨረስን በኋላ ወደ ዋናው የፕሮጀክት ብራንች ወይም ወደ ግንዱ መልሰን እናመጣዋለን ማለት ነው። ሀሳቡ ከብራንቾች ጀርባ ያለው ሀሳብ ይሄ ነው። ስለዚህ እንደነገርኳችሁ ብራንቾችን የምንጠቀምበት ሁለት ምክንያቶች አሉ። አንደኛው አዳዲስ ባህሪያትን ወይም ደግሞ አዳዲስ ፊቸሮችን እየጨመርን ፕሮጀክታችንን እያሳደግነው ለመሄድ ነው። ሁለተኛ ደግሞ አንዳንድ ስህተቶች በግስ ካገኘን ዲበግ ለማድረግ ወይም ደግሞ ስህተቱን ለማረም ፊክስ ለማድረግ ነው የምንጠቀምበት ማለት ነው። ሶ ብራንቾችን የምንጠቀምበት ዋናው ፐርፐዙ ሜን ብራንቻችንን ዋናውን ብራንች ፕሮቴክት ለማድረግ ነው። እሱን አንኢንቴንደድ የሆነ ሳንፈልገው የተለየ ለውጥ አምጥተን እንዳናብላሸው ፕሮቴክት ለማድረግ ለውጦቻችንን በብራንች ላይ እንፈጽማቸዋለን ማለት ነው። ያው ከብራንች ጋር የተያያዙ የተለያዩ ልዩ ልዩ ኮማንዶች አሉ። እያንዳንዳቸውን ፕራክቲስ እናደርጋቸዋለን። ከዚህ በኋላ እንዴት አዲስ ብራንች እንደምትፈጥሩ እንመለከታለን። ያን ብራንች ስያሜ እንዴት ነው የምትቀይሩ? አንዳንድ ደግሞ የኔሚንግ ኮንቬንሽኖች አሉ። የብራንች ስሞችን የምትሰጡበት የስያሜ ህግጋት አሉ። የተለመዱ ደግሞ ትሬንዶች አሉ በዴቨሎፐር ወርልድ፣ እነሱን እንመለከታለን። ከአንዱ ብራንች ወደ ሌላ ብራንች ለመቀየር የሚያስችላችሁን ኮማንድ እናያለን። ከዛ በኋላ ደግሞ የሰራችሁትን ለውጥ እንዴት ወደ ዋናው ብራንች መርጅ እንደምታደርጉ እንመለከታለን። በመጨረሻ እንዴት ድሌት እንደምታደርጉት የማትፈልጉትን ብራንች፣ እሱን ደግሞ እናያለን ማለት ነው።